አስገብቶ ፈተናውን አልፎ ልጄ ስራ አጥቶ ተቀምጦ ነበረ። ዛሬ ሆነልኝ፣ ቤልጅየም ሄደ። ኢየሱስ ሄደልኝ ቤልጅየም። አሜን አሜን። ሃሌሉያ አሜን። ሃሌሉያ አሜን። እግዚአብሔር እንደዚህ አለ። አሜን። እኔ የከፈትኩትን የሚዘጋ የለም። አሜን። እኔ የዘጋሁትን የሚከፍት የለም አለ። አሜን። እከፍታለሁ፣ የሚዘጋ አይኖርም አለ። አሜን። ጎባ አዲሳማ ፕሬየር። አሜን። ሊብሮ ሱፓና ማሃዶ። አሜን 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 አሜን። ይሄንን ቃል እየተናገርኩ በሷ ብቻ ሳይሆን ጀምራችሁ የቆመ ነገር አሜን፣ አልከፈት አላልቅ ያለ ነገር እዚህ ጋር ቃል ሲወጣ እየተከፈተ እየተለቀቀ እየተባዛ በእጃችሁ እየገባ ነው። ኦ ማይ ጋቦድ ጊሳ እግዚአብሔር የተናገርኩትን አረሳውም አለ። አሜን። እፈጽማለሁ። አሜን። ጸሎትሽ ዛሬ ተሰማ። አሜን። ልጄ ተባረክ። አሜን። ልጄ ተባረክ። እዩ ተባረክ። አሜን። እዩ ተባረክ። ማማ። አሜን። እግዚአብሔር ጸሎትሽ ዛሬ ተሰማ። አሜን። አሁን በዚህ ሰዓት ዛሬ ጸሎትሽ ተሰማ። አሜን። ስድስተኛ ወር ቀን 22 ጸሎትሽ የተሰማበት ቀን ይባላል። አሜን። አሜን። ኢየሱስ በእውነት የጸለየ በእምነት የጸለየ በትዕግስት የጸለየ የታገሰ ሰው ጸሎቱ ተሰማ። አሜን። አሁን ጸሎቱ የተሰማበት ሰዓት ይሄ ሰዓት ይባላል። አሜን። በዚህ ሰዓት ጸሎት ተሰማ። አሜን። አሜን። እግዚአብሔር እንደዚህ አለ። ቤትሽን በሙሉ ጤና እየመታ ኢኮኖሚ እየመታ ሰላም እየከለከለ ነገርሽን በሙሉ ብጥብጥ የሚያደርግ የሚያስለቅስ ግራ የሚያጋባ ነገርሽን በሙሉ ተስፋ መቁረጥ ስሜት ውስጥ እንዲሆን የሚያደርገውን ኃይል ከእግርሽ በታች አድርጌያለሁ። ሆነልኝ። እሰይ! እንደዚህ ነው የሚያደርግሽ። አንዳንድ ጊዜ እግርሽ በትክክል አይንቀሳቀስም፣ በትክክል አይንቀሳቀስም። ሌላ ጊዜ ደግሞ ይለቅና እንደገና ይጀምራል። ኮፓዲሎ ሲፕራኒያ። እዚህ ጋር ደግሞ ወገብሽ አጥንት ላይ ትክክል ችግር ያለው ትክክል ያቃጥለኛል። ወገቤ ወገብሽ አጥንት ላይ ብሎክ ኦን ዲስ አፓካሪያ። አሜን። እሰይ! ታወጀ እንጂ አይፈጸምም። አሜን። እሰይ! ይታወጅ እንጂ አልተፈጸመም። ይታወጅ እንጂ አይፈጸምም። አሜን። ጠላት ማወጅ ይችላል፣ ማድረግ ግን አይችልም። አሜን። ማወጅ ይችላል፣ ማድረግ ግን አይችልም። አሜን። እግዚአብሔር እንደዚህ ያለ። አሜን። ከርስን ሰብሬያለሁ። አሜን። ይሁን። እናንተ ቤት ደስታ የሚባል የለም። ሰላም ደስታ የለም። ልክ ነኝ? ደስታ የለም። የለም። እንዳትደሰቱ የሚያደርግ አንቺ ብቻ አይደለሽም፣ ልጆችሽም፣ ሌሎቹም ፋሚሊያችሁ በሙሉ በሐዘን የተመታ ነው። ትክክል። አንቺ ዛሬ የደስታ ምንጭ ሆነሽ ትሄጃለሽ። አሜን። ወደ ቤተሰቦችሽ ስትቀላቀይ ሁሌ ሰዎችን የሚወጋ ቀንድ ያለው አውሬ ይሞታል። አሜን። ይህንን የሚናገረው መንፈሳዊ ዓለም ላይ ያለውን የሚዋጋችሁን ስለማይ ነው። አካል የሌለው ግን አካል ካለው ነገር በላይ የሚዋጋችሁ የጨለማው መንግስት ከቤታችሁ ይፈርሳል። አሜን። እናንተ ቤት ንጉስ ነኝ የሚል እኔ ነኝ ገዢ የሚል መንፈስ አለና መንፈሱን አዋረድኩት አለ። አሜን። ሊቫካ ባሴና ማን ኢየሱስ ከተሰበረ በሉ። በር እንዲከፈት የጸለያችሁ ተከፈተ። አሜን። ጤናችሁ እንዲመለስ የጸለያችሁ ተመለሰ። አሜን። ምርኮ እንዲመለስ ያወጃችሁ ተመለሰ። አሜን። ሰላም እንደሆንላችሁ የፈለጋችሁ ተመለሰ ሰላማችሁ። አሜን። ራማን ሮማን ሮማን። አዎ። ማናት? እኔ ነኝ። ስምሽ ነው? ስሜ ነው። በጌታ በኢየሱስ ስም አሜን። ይሄንን ስም ከጠላት እጅ ነጥቄ ያለው አሜን። ነጥቄ ያለው አሜን። ነጥቄ ያለው አሜን። እግዚአብሔር እንደዚህ አለ። በጣም የሚበሳጭና ተቆጥቶ የሚያሳድድሽ አውሬ ያየው አያገኝሽም አለ። አሜን አሜን። አባቴ በተኛሽበት ጠላት ለመግደል ገሎ ለማሳደር ሁሌ ይፈልግሻል፣ ግን እግዚአብሔር እኔ ነኝ የከለልኩሽ። አሜን አባቴ ክብር። አፍኖ አንቆ ለመግደል የሚፈልግ ሌሊት በህልም አያል። ትክክል። ሁሌ ያንቀኛል፣ ሁሌ ያንቀኛል። ምን አይነት ሰዓት ላይ? እንደ ትንታ አርጎ ከእንቅልፌ እንቅ የሚያደርገኝ ነገር አለ። ምሽት ያንቅሻል። ይሄ መንፈስ አሰራር ነው እና በተኛሽበት አንቆ መኝታ ብርድ ልብስ ውስጥ ድንገት ሞተሽ እንድታድሪ ሁሌ የሚዋጋ መንፈስ አየው። ከዚህ ሰዓት ጀምሮ ወደ ክላስሽ ዝር አይለው። ዞሮ ማየት አይችልም። የብዙ ሰዎች ቤት በኢየሱስ ደም ተቀባ። አሜን።
ጠላት ማየት መንካት እስከማይችል በሚያቃጥል በክርስቶስ ደም ተቀባ። አሜን። ተቀባ። አሜን። ደስ ይበልሽ። አሜን። ቀጣይ ጊዜ ምስክርነትሽን ይዘሽ ናይ። እሰይ። አሜን። ልጅ ነበር የሰራው መሳሪያ እኔ ግን ሻርኩታ ለእግዚአብሔር። አሜን። አሜን። እግዚአብሔር እንደዚህ ብሎ ተናገረ፣ ጭንቀትሽ ሀዘንሽ በሙሉ ዛሬ እዚህ ቤት ቀርቷል። አሜን። ሌላ አዲስ ምዕራፍ ነው ማኖርሽ አለ እግዚአብሔር። አሜን። ነገርሽ በሙሉ አንድ ባንድ እንዲጨነግፍ የሚያደርግ የጠላትን አሰራር አየው። ከዚህ የተነሳ በጣም ተጨነቀያለሽ፣ ታዝኛለሽ። እውነት ነው። እውነት ነው። እግዚአብሔር እንደዚህ ብሎ ተናገረ፣ እንዲጨነግፍ የሚያደርገውን መትቻለሁ። አሜን። ሁለት ነገር፣ አንደኛው ስራ እንዲጨነግፍ፣ ሁለተኛው ጤናሽ እንዲመታ ያወጀ ጠላት በኢየሱስ ስም ተሰበረ። አሜን። አሜን። በጣም ሀዘና ያለው ለቅሶ ያለው ባንቺ ህይወት። እውነት ነው። እውነት ነው። ለማንም አታወርም፣ ግን አንዳንዴ ብቻሽ ቁጭ ብለሽ ስታለቅሽ ያለው መፍትሄ ያጣሹ ነገር ያለ አልፈታ ያለ ነገር ያለ። ጠላት በጣም የሚያስለቅሳት ሴት ናት፣ በጣም ታለቅሳለች። እግዚአብሔር ግን እንደዚህ አለ፣ ለማንም ያላወራችሁን የልቧን ጥያቄ አነበብኳል። አሜን። ምታለቅ ሰው አትመስልም፣ ግን ልቧ ያለቅሳል፣ አፏ ይስቃል አለ እግዚአብሔር። አዎ እውነት ነው። እውነት ነው። አፍሽ ይስቃል፣ ልብሽ ያለቅሳል። ለእህቶቿ ለቅርብ ጓደኞቿ ያላወራችሁ በጣም ትልቅ ችግር አለባት። እግዚአብሔር ግን የሰዎችን ችግር ያያል። አሜን። በህይወት ጎዳና ፈተና ሲበዛ ጌታን እየጠራ ንጹህ ሰው አይጠፋ። እጄን ያዘኝ ብሎ ሲጮህ ይሰማዋ። ከረግርጋ አውጥቶ በድል ይመረዋ። በሕይወት ጎዳና ፈተናው ሲበዛ ጌታን እየጠራ ንጹህ ሰው አይጠፋ። እጄን ያዘኝ ብሎ ሲጮ ይሰማዋል። ከረግርጋ አውጥቶ በድል ይመራዋል። እግዚአብሔር ስረዳን ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ። አላያችሁም ወይ ወጥመዱ ሲሰብር፣ ምርኮኛው ተፈቶ ማዳኑን ሲናገር። የቅዱሳን ረድኤት ከሰማይ መጣ። ቆሟል ከዚህ በኋላ። አሜን። አታለቅሽም። አሜን። ባንቺ ምክንያት ሌሎችም አያለቅሱም። አሜን። እግዚአብሔር ጣልቃ ገብቻል። አሜን። እጅን በአፍ የሚያስጨንቅ ስራ እሰራለሁ። አሜን። ያንቺ ህይወት ሁሌ ጠላት ይከስሻል፣ ትከሰሻለሽ። ክስ በክስ ነው ጠላት እየመጣ እንዳይሆን፣ እንዳይሳካ፣ እንዳይከናወን በማድረግ ይከስሻል። አንዳንዴ ደግሞ ራስሽን ሁሉ እንድታጠፊ ፕሮግራም ጠላት ያወጣል ላንቺ እንድትሞቺ። ግን ረጅም እድሜ ያለሽ ብዙ ክብር ይጠብቅሻል። አሜን። ለብዙዎች ደግሞ እናት ትሆኛለሽ። አሜን። ካንቺ እጅ ብዙ ሰው ይመገባል። አሜን። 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 ማን ነው አሜን ያለ ሰው? አሜን። እግዚአብሔር ለሚያምን ሰው ይሄንን ያደርጋል። አሜን። ባለቀስሽበት ለምዝጋናና ለሳቅ ትሆኛለሽ። አሜን። አንዳንዴ ሰዎችም ጋር እንዳትገናኝ በሩን ዘግተሽ ቁጭ እንድትይ። እውነት ነው። እውነት ነው። አልወጣም ከቤት። ብትወጪ ምንም ነገር ተስፋ እንደሌለ ወይም እንዳትሄጂ ቁጭ እንድትይ ብቻ ነው ጠላት የሚያደርግ። እንደዛ ነው። ሌማንኮ ዲ ፕራሴኒያ። ዛሬ ይህንን አዋጅ ሻርኩት። አንደኛ ቤት ቁጭ እንድትል አሁን እንዳትወጣና ከሰው ጋር እንዳትግባባ እንዳትወጣ ቁጭ እንድትል ካደረገ በኋላ ፋይናሊ ደግሞ በሽታ መጥቷት ቁጭ እንድትል ሁለት ፕሮግራሞች ስቴፕ ባይ ስቴፕ ሁለት አዋጅ አድርጓ ያለውና ሁለቱንም አልፈን ነጠቅናት። አሜን። አስመለጥናት። አሜን። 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 አሜን።